የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ደስ ደስ ይበለይ ማርያም ንጽሕት ድንግል፣ ደስ ይበለይሽ ከሴቶች ሁሉ የተባረክሽ ሰላም እልሻለሁ ማርያም ድንግል። እንደ ብስራታዊው እንደ ገብርኤል ላንቺ የተሰጠሁ ለድንግልና አንደኛው በስጋ ሌላው በህሊና። ደስ ይበልሽ ደስ ይበልሽ ደስ ይበልሽ ከሴቶች ሁሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መቃባ ከኒልማ አፈረ ቁልቁሉ ሰደን ዋቃተኮ አሜን። የተከበሩ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል አባታችን እንኳን ደህና መጡልን። እግዚአብሔርን አመስግኑት። የተወደዳችሁ እና የተከበራችሁ የእግዚአብሔር ቤተሰቦች፣ መቼም እግዚአብሔር ለሁሉም ጊዜ አለው፣ ለሁሉም ሰዓት አለው። ለሁሉም እግዚአብሔርን የእግዚአብሔርን ቤት የሚሰራ የእግዚአብሔር ሰው ስለሆነ መጀመሪያም በመሰረትም እግዚአብሔር በሳቸው አድሮ ከአባቶቻችን ከበርጩማም ገድ አለው ይላሉ። አዎ ከሁሉም ገድ አለውና ገድ ብሎ በሳቸው ነው የተጀመረው። ዛሬም እንግዲህ እኛን ለማጽናናት ቤተ ክርስቲያናችንን ፍጻሜውን እንዲሰራ ለፍጻሜው መተውልናል። እግዚአብሔር የተመሰገነ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቆሞስ አባ ገብረ ማርያም የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔዓለም ቸርነት በድንግል ማርያም አማላጅነት በአባታችን በጻድቁ በአቡነ ተክለ ሃይማኖት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንኳን አደረሳችሁ። እስቲ እግዚአብሔርን አመስግን። የምንማርበት የትምህርት ርዕስ መልካሙን በሉ፣ መልካሙን የእምነት ገድል ተጋደል። እስቲ በሉ መልካሙን የእምነት ገድል ተጋደል። እስቲ በሉ ሁላችሁም ምኑን? እስቲ ንገሩኝ። መልካሙን የእምነት ገድል ተጋደል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ይሆናል። አያችሁ፣ አሁን መልካም ገድል አለ፣ መልካም ገድል አለ፣ ክፉ ገድልም አለ። ስለዚህ መልካሙን የእምነት ገድል ተጋደል። እኛ ግን መልካሙን ገድል ከየት እንጀምር ያልን እንደሆነ የመጀመሪያው መልካም ገድል የሚጀምረው ከእምነት ነው። እምነት የምንለው ሶስት ነገሮችን የያዘ ነው። እምነት የምንለው አንደኛው የመጀመሪያው ማን ፈጠረኝ ነው። የፀሐይና የጨረቃ አምላክ ተናበበኝ፣ ማን ነው የፈጠረኝ? እኔን የፈጠርክ አምላክ ተገለጣል። እግዚአብሔር ተናገረ፣ እኔ ነኝ የፈጠርኩ አለ። ክብር ምስጋና ለመድኃኔዓለም። አብርሃም ማን ነው የፈጠረኝ ብሎ ጠየቀ። እኛም አሁን እንጠይቅ፣ ማን ነው የፈጠረን? እግዚአብሔር ከማይታይ ሆነ ይላል። ረቂቅ ነው። እንድንተነፍስ፣ እንድናይ፣ እንድንሰማ የሚያደርገን ማን ነው? ግን አናየው። የጨበጠው አለ? የዳሰሰው አለ? ያየው አለ? አንድስ እንኳን እግዚአብሔርን ያየ የለም ይላል።
ምክንያቱም ሙሴ 570 ቃላትን ተግዛህር ጋር ተነጋግሯል። ግን ለይህ ማንንም ምታነጋግረኝ እስቲ ለይ እንደው መልክህን ባካ አሳየኛለው። ሙሴ አለው እኔን ካየህ እኮ ትሞታለህ። እሳት ስለሆነ መለኮት ስለሆነ ፈጣሪ ስለሆነ ግን ሁሌ ከጀርባህ ሁልጊዜ ከፊትህ አለው። ሁልጊዜ እኔ አባንተ ላይ አድሬ ነው ስራውን ማከናወነው አለው። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን። እኔ በአጭር ቁመት በጠባብ ደረት ተሰይ ፍጹም ሰው ፍጹም አምላክ ሆኝ ወደዚህ ዓለም ስመጣ ያን ጊዜ ታየኛለህ። የጠየቅከውን አላስቀርብህም አለው። ግን ሰው ሆኜ ስመጣ አሳያለ። በማርቆስ ወንጌል ምዕራፍ 9 ላይ እንደምታዩት ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አመጣና በደብረ ታቦር ሙሴና ኤልያስ ከጌታ ጋር ያወሩ ነበር። ክብር ምስጋና ለመድኃኔዓለም ይሁን። ለጠየቀው ጥያቄ መልስ መለሰለት አልመለሰለትም? ንገሩኝ። ለጠየቃችሁ ጥያቄ እግዚአብሔር መልስ ይመልሳል። አያችሁ፣ ሰው ሆነና ሰው መሰለና ሰው አከለና ልብ በሉ። አሁን ኤልያስን ከየት አመጣው? ካረገበት ከብሔረ ሕያዋን አመጣው። ሙሴን ደግሞ ከመቃብር አመጣና አቆመው። አወራቸው፣ አዩት፣ ጠገቡት። ክብር ምስጋና ለመድኃኔዓለም ይሁን። በዚህ በሚፈሰው አይን ነው እንጂ ማናየው፣ በአይነ ልቦና ግን እናየዋለን። ውስጥ ግን ሌላ አይን አለ። እግዚአብሔርን የሚያይ እግዚአብሔርን በትክክል የሚያይ አይን አለ። ያ እምነት ይባላል። ማን ፈጠረኝ ብሎ ሲያስብ ሰው እግዚአብሔር በል ውስጥ፣ የግዕዝ ቋንቋ ነው። እግዚአብሔር በል ውስጥ። አዎ፣ ምን ማለት ነው ሲተረጎም? እግዚ ማለት ጌታ ማለት ነው። ብሔር ዓለም። እግዚአብሔር ማለት የዓለም ጌታ ማለት ነው። ዓለም የተባለው ሰው ነው። ዓለም ሰው የሌለበት ምድረ በዳ ይባላል። ይሄ ግን እኔና እናንተ ያለበት ምድር ዓለም ይባላል። ዓለም የሚባለው ሰው ያለበት ምድር ነው። ሰው ነው ዓለም የሚባለው። ስለዚህ እግዚአብሔር ማለት የዓለም ጌታ የኔ ጌታ ማለት ነው። ክብር ምስጋና ለመድኃኔዓለም ይሁን። ሁላችን ጌታ አለን። አንዱ ለጥያቄው መልሳችን ያው የፈጠረኝ እግዚአብሔር ነው ነው። ሁለተኛ ደግሞ የሚያኖረኝ ማን ነው? እስቲ በሉላችሁ። አንድ ሰው በእግሩ እንዲሄድ፣ በአይኑ እንዲያይ፣ በእጁ እንዲዳስስ፣ እንዲተነፍስ የሚያደርገው ማን ነው? እንድንበላ፣ እንድንጠጣ፣ እንድንሰራ፣ እንድንኖር ያደረገን ማን ነው? እግዚአብሔር። እምነት ማለት ይሄ ነው። ሶስተኛው እና የመጨረሻው ደግሞ አንድ ሰው ኖሮ ወደ መቃብር ይሄዳል። ማንም ይገለው? ማነው ይገለው? ንገሩኝ። ምናልባት እኛ ብዙ ምክንያቶች እናረጋለን። ሁሉ ግን የነፍስ ጌታዋ ማን ነው? ማን ነው ያችን ነፍስ እንድትለይ የሚያደርጋት? ይኸውላችሁ እንደዚህ ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ አዎ፣ ማንም ሰው ራሱን ቢያጠፋ ስጋውን ነው የሚያጠፋው። ማንም ሰው ቢገል ስጋውን ነው የሚገለው። ስጋን በሉ የሚገሉትን አትፍሯቸው፣ እኔ ግን የምትፈሩትን እነግራችኋለሁ። እርሱም ስጋንም ነፍስንም የሚገለውን እግዚአብሔርን ፍሩ ይላል። ስጋንም ይገላል፣ ነፍስንም ይኮንናል። እግዚአብሔር ነፍስን ከስጋ ማንም ሊለያት አይችልም። ያችን መለየት የሚችለው ማን ነው? እኛ ሞት እንፈራለን። ሞት የምንፈራበት ምክንያት ኃጢአት ስላለ ነው። ጽድቅ እኮ ቢሆን ሞት አይፈራም። ሞት እኮ ያሳርፋል። አይደለም ወገኖች? የስጋ እረፍት የዘላለም ሕይወት ስለሚያስገኝ ነው። ጻድቅ ከሆነ ሞትን አይፈራም። ኃጢአት ግን ያስፈራል። አይደለም ወገኖች? ከዚህ ዓለም ሳይመቸን
ከዛለምም ዘላለም እንዳንሞት ያስፈራናል ለዚህ ነው ወገኖች እና እግዚአብሔር አምላክ አይመጭም የቸርነቱ ሥራ ብዙ ነው ወገኖቼ እንግዲህ ሶስቱ ነገር ስታስቡ የማስራ ነው አንድ የፈጠረን ማን ነው ሁለት የሚያኖረን ማን ነው ሶስት ነፍስን ከስጋ የሚለየው ማን ነው እግዚአብሔር ይሄንን ነው አምላክ የምንለው ይሄንን ነው ጌታ የምንለው ይሄንን ነው ፈጣሪ የምንለው ከዚህ ውጪ ግን የለም ወገኖቼ ከዚህ ውጪ አምላክ የለም ለዚህ ነው አባታችን አቡነ ተክለ ሃይማኖት ገል ተጽፎላቸዋል እነዚህ ገሎች አባታችን አቡነ ተክለ ሃይማኖት ሶስት ነገር አብይ ነገር አላቸው አንደኛ እምነታቸው ፍጹም ነው እስራኤል ሆይ ስማ አምላክህ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ በፍጹም ሐሳብህ በፍጹም ኃይልህ አምላክህን እግዚአብሔርን ውደደው ይላል ክብር ምስጋና ለመድኃኒዓለም ይሁን እግዚአብሔር ይመስገን አያችሁ በፍጹም ልቡ ማመን አምላከ ተክለ ሃይማኖት የምንለው ለራሱ ብቻ አይደለም ለኛ ተረፈ እምነቱ ፍጹም ስለሆነ አምላኬን አገለግላለሁ ለናት ለአባት ያገልጋይ አይደለሁም ገበሬ ነጋዴ አይደለሁም የዚህ ዓለም ሰው አይደለሁም እኔ የአምላኬ አገልጋይ ነኝ ብሎ ወጣ በፍጹም በማመን ክብር ምስጋና ለመድኃኒዓለም ይሁን አባታችን ተክለ ሃይማኖት ሁለተኛው አባላት አባታችን አቡነ ተክለ ሃይማኖት አምላካቸውን አመኑ ከዛ በኋላ በእግዚአብሔር ኃይልና ስልጣን ሥራ ጀመሩ ማለት ምንድነው ሥራው ያላችሁ እንደው ጣዖት ማፍረስ ይሄ ጣዖት እግዚአብሔር አይደለም ይሄ ጠንቋይ እግዚአብሔር አይደለም ይሄ ቃልቻ እግዚአብሔር አይደለም ይሄ ድንጋይ እግዚአብሔር አይደለም ብለው ማስተማር ጀመሩ መልካም እምነት ገል ማለት ነው ብዙ ነፍሶች ወደ እግዚአብሔር ተመለሱ ክብር ምስጋና ለመድኃኒዓለም ይሁን በአባታችን በጻድቁ አቡነ ተክለ ሃይማኖት ብዙ ሰዎች ወደ እግዚአብሔር እንዲመለሱ አደረጓቸው ማ ለዚህ ነው እናንተ ያለም ብራናችሁ ያለ ጌታ ኢየሱስ ክርስቶስ ስለዚህ ይሄ መልካም ገል ይባላል መልካም እምነት ገል እነኚህ ሰዎች ይህንን ሲያዩ ወደ ማን ተመለሱ ንገሩኝ ወደ ማን ተመለሱ ከስተታቸው ታርመው ወደ እግዚአብሔር ተመለሱ ማለት እግዚአብሔርን አመኑ ማለት ያቡነ ተክለ ሃይማኖት ገል ይሄ ነው ማሳመን ሰዎችን ከተሳሳቱበት መመለስ ሶስተኛው ደግሞ ሌላው ሥራ አቤቱ ማራቸው ይቅር በላቸው ተሳስተዋል ብሎ በእግዚአብሔር ዘንድ ማስማር ነው ያቡነ ተክለ ሃይማኖት አንዱ እምነት ነው ሁለት ሥራ ነው ሶስተኛው ደግሞ ማርልኝ ድንግል ማርያም ማር ወልዴ ወተዘከር ኪዳኔ ይላል ማርልኝ ባክ በሰጠኝ ቃል ኪዳን መሰረት እነዚህ ሱታን የተሳሳቱ አጥያት የሰሩትን እነዚህን ማርልኝ ይላል ይተጸለያል ወላዲተ አምላክ ጻድቃን ሰማዕታትም እንደዚህ ናቸው አባታችን አቡነ ተክለ ሃይማኖት አዎ ብዙ ነፍሶች በእሳት ሲቃጠሉ ትሉ ሲበላቸው እሳቱ ሲያቃጥላቸው አዩ ይላል ጌታዬ ለዚህ ሰዓት ለምን ፈጠርካቸው ለዚህ ክፉ ነገር ለምን ፈጠርካቸው እባክህ እነዚህን ነፍሳት ማርልኝ ብለው አለቀሱ ይላል ከሰኞ እስከ አርብ ድረስ ያከፈሉ አንተ እኔን እንዳስደሰትከኝ እኔም አንተን አስደስታለሁ ስለዚህ አው በየሳምንቱ አው አርባ የበሲኦል ያሉ ነፍሳትን እንድታወጣ ስልጣን ሰጥቻለሁ አለው ክብር ምስጋና ለመድኃኒዓለም አረባረው ይሄደ ነፍስ እንዲያወጣ ስምን የጠሩ ዝክረን ያዘከሩ ገልህን የሰሙ ያሰሙ እነዚህ ደግሞ እስከ 10 ትውልድ ድረስ ምርላለሁ አለው ክብር ምስጋና ለመድኃኒዓለም እስከ 10 ይሄ ቃል ኪዳን እነሆ ከመረጥኩት ጋር ቃል ኪዳኔን አደርጋለሁ ይላል እግዚአብሔር የሰጠው ቃል ኪዳን ነው ይሄ ማንም ሊለውጠው አይችልም አሁን እንግዲህ በማስተማር አምኖ በማስተማር ጸልዮ ነፍስን በማዳን ተክለ ሃይማኖት
አዎ እንደ መላእክት 6 ክንፍ ተሰጥቷቸዋል። ደስ ይበላችሁ። ክብርም ጋር አለ በደረ ሰይጣን ክፉ ነው። ሰዎችን ያሳደደ ሰዎችን ያሳተ ክፉ ነገር ያደረገ ሰይጣን ክፉ ነው። ክፉ ነው። አባታችን አቡነ ተክለ ሃይማኖት ደብረ ዳሞ ተራራ ወጣው በሐብል በገመን ነው የሚወጣው። አቡነ አረጋዊ እዛ ደብረ ዳሞ ተራራ ላይ የሚወጣው በሐብል ነው። የሚወረደውም በሐብል ነው በገመድ። ያንን ገመድ ሲወርዱ ልብ ባሉ ይሄ ሰውዬ አሳደደኝ አቃጠለኝ ምን ላድርገው ብሎ ሰይጣን አሰበ። ከዚች ተራራ ሲወርድ ይችን ገመድ በጥሸ ተሰባብሮ እንዲሞት አረጋለሁ አለና ተንኮለኛ ሰይጣን። ከዛ ያችን ገመድ ይዞ ሲወርድ ተክለ ሃይማኖት ያችን ገመድ ቁርጥ አረጋት ሰይጣን። ተክለ ሃይማኖት ገመዷ ስትቆረጥ 6 ክንፍ አውጥተው በረሩ። ክብር ምስጋና። የመጀመሪያው ክንፍ ያወጡበት በዛ ቦታ ነው። ልብ በሉ 24ቱ ካህናተ ሰማይ በሰማይ 24 ሰዓት መንበሩን የሚያጥሙ መንበሩን የተሸከሙ ስላሴን የሚያመሰግኑ አሉ። 24 ሰዓት አባታችን ተክለ ሃይማኖት 25ኛ ሆኖ እንደ መላእክ የስላሴን ዙፋን አጥኗል። ክብር ምስጋና ለመድኃኔዓለም። የስላሴን ዙፋን አንተ ሰማያዊ ነህ ምድራዊ ነህ እስኪባል ድረስ በግብሩ አዎ ባፈጣጠሩ ሰው ባኗኗሩ በህይወቱ ግን መላእክት የመሰለ ሆነ ተክለ ሃይማኖት ይላል። ክብር ምስጋና ለመድኃኔዓለም። ስለዚህ እናቶች አባቶች እህቶች መልካሙን የእምነት ገድል ተጋደል። ይሄ ነው የተክለ ሃይማኖት ገድል ተብሎ የተጻፈው። ለዚህ ነው ቅዱስ ጳውሎስ መልካም ዜና ያላቸው መጻሕፍት መልካም ዜና የሚያወሩ መጻሕፍት ገድል ድርሳን ተአምር እነዚህን የሚናገሩ መጻሕፍት ልብን ለማቅናት ለጽድቅም መልካም ነው ብሎ ቅዱስ ጳውሎስ ጻፈልን። ገድል ማለት ይሄ ነው። ክፉ ገድል ሰው መግደል ደም ማፍሰስ ክፉ ገድል ዝሙት ሌብነት ውሸት ጣዖት ማምለክ 5ቱ ውሻዎች ይባላሉ። 5ቱ ውሻዎች ለዘላለም ከሲኦል አይወጡ 5ቱ ውሻዎች ለዘላለም አይድኑም ይላል ራእየ ዮሐንስ ምዕራፍ 22 ቁጥር 15 ላይ ተመልከቱ። እነዚህ እነማን ናቸው ያልን እንደሆነ እነዚህ ልብ በሉ ጣዖት አምላኪዎች፣ ዘማውያን፣ ውሸትና የውሸት ሥራ የሚሰሩ፣ ፍቅር የሌላቸው፣ ነፍሰ ገዳዮች ናቸው ይላል። ጣዖት የሚያመልክ ሰው ውሻ ተብሎ ተጽፏል። ዘማዊ ሰው ውሻ ተብሎ ተጽፏል። ጣዖት የሚያመልክ ሰው ውሻ ተብሎ ተጽፏል። ከዚህ ከውሻነት ወደ ሰውነት ከኃጢአት ወደ ጽድቅ የመለሱት ታላቁ አቡነ ተክለ ሃይማኖት ናቸው። ክብር ምስጋና ለመድኃኔዓለም። ዓለምን አብርተዋል። አያችሁ ይሄ ነው። ስለዚህ መልካሙን የእምነት ገድል ተጋደል ወገኖች። የኛ አስተጋሎ ምንድነው ያልን እንደሆነ ከዚህ ግብር መውጣት ነው። ባይኑ አይቶ በልቡ ያሰበ አመነዘረ ይላል። ማመንዘር ማለት ማየት ነው። አይቶ ማሰብ ነው። ዝሙት ማለት ደግሞ መፈጸም ነው፣ ድርጊት ነው። ዝሙት አየ፣ አሰበ፣ ፈጸመ ነው። ማመንዘር ሌላው ትርጉም ማመንዘር ጣዖት ማምለክ ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 3 ጀምራችሁ ስታነቡ እኔ እግዚአብሔር አምላክህ ቀናተኛ ነኝ ይላል። ለምንም ለማንም አትስገድ አታምልካቸውም ይላል። ስለዚህ አንድ ሰው በእግዚአብሔር ላይ ሌላ ጣዖት ቤቱ ቢኖረው ጣዖት ቢያመልክ በእግዚአብሔር ላይ ሌላ አምላክ እግዚአብሔር አያቅልኝም፣ እግዚአብሔር አይሰማኝም፣
እግዚአብሔር አያደርግልኝም ስለዚህ ይሻለኛል ብሎ የተሳሳተ ማለት ነው። አንድ ሰው እምነት ሲኖረው ማለት ነው ራሱን ይገዛል። በጾም በጸሎት በስግደት ራስን መግዛት በምን አራት ናቸው መዳኛዎቹ። አንዱ ትሩፋት የሚባሉት ማለት ነው። አንዱ ጾም ነው። ሁለተኛው ጸሎት ነው። ሶስተኛው ስግደት ነው። አራተኛው ምጽዋት ነው። በዚህ ትጠቀማላችሁ፣ በዚህ ትደናላችሁ። ይሄ ገርል ነው። የጾም ገርል አለ። 24 ሰዓት የሚጾሙ ሰዎች የሚያከፍሉ ሰዎች አሉ። እስከ 9 ሰዓት 6 ሰዓት የሚጾሙ ሰዎች አሉ። ገርል ነው። ጸሎት ሌሊት 9 ሰዓት ተነስተው የሚጸልዩ ሰዎች አሉ። ገርል ነው። 1000-2000 ስግደት የሚሰግዱ ሰዎች አሉ የተሰጣቸው። እኛ ደግሞ በቀን 41 ብንሰግድ ገል ነው። 41 ጌታ ጅራፉ የተፈረደበት 41 ነው። ያችን 41 በቀን ብሰግድ ገድል ነው። አሁን አንደኛው እምነት እንዲኖረን፣ ሁለተኛው ደግሞ ስራ እንዲኖረን። ያልሰራ ሰው እኮ መንግሥተ ሰማያት አይገባ። እንጨት ቆርጣችሁ እፈልጣችሁ ቤተክርስቲያኑን አጥራችሁ ሰርታችሁ ዛፍ ተክላችሁ ቤተክርስቲያን ሰርታችሁ ይህ ሁሉ ለማን ነው የሰራችሁት? ለእግዚአብሔር መመስገኛ፣ ለእኛ መሰብሰቢያ ነው። ይሄ መታደል ነው። ሶስተኛውና መጨረሻው ደግሞ ቤተክርስቲያን የሚሰራው ንስሐ እንድንገባበት ነው። ስጋ ወደሙ እንድንቀበልበት ነው። ንስሐ እየገባን ራሳችንን እየገዛን እየተመለስን ከጠፋንበት እየመጣን ንስሐ መግባት፣ ለካህኑ ኃጢአታችሁን መናዘዝ፣ ከዛ በኋላስ ስጋዬን ብሉ ደሜን ጠጡ በሕይወት ኑሩ አለ ጌታ። ስጋው ደሙ ኃጢአት ይደመስሳል። ስጋው ደሙ ስጋ ይቀድሳል። ስጋው ደሙ ለዘላለም በሕይወት ያኖራል። ስንቶቻችሁ ቆረባችኋል? ስንቶቻችሁ ሕይወታችሁን አድሳችሁታል? አቤቱ ልቤን አድሰው ይላል አምላክ ዳዊት። ስንቶቻችሁ በቃኝ አሁን እንግዲህ ሞቴ ደርሷል ቀኑ ከፍቷል ስለዚህ ንስሐ ገብቼ ስጋ ወደሙ ልቀበል በአዲሱ ዓመት አዲስ ህይወት ለያዝ ብላችሁ ስንቶቻችሁ አስባችሁበት መጣችኋል? የተክልየለ እዛ አስቀድሳችሁ ስጋ ወደሙ ተቀብላችሁ ቤታችሁን የምትገቡ በየወሩ ስንት ናችሁ? የሚካኤል ቀን ቅዱስ ሚካኤል እኮ የተክለ ሃይማኖት ዲያቆን ሆኗል። ተንሱ ይል ነበር ይላል። ክብር ምስጋና ለመድኃኔዓለም ይሁን፣ እግዚአብሔር ይመስገን። በተለይም እነዚህ ሶስቱ የግዝት በዓላቶች ስጋ ወደሙ የምንበላባቸው የምንጠጣባቸው ናቸው ሶስቱ። አንዱ በ12 ሚካኤል፣ ሁለተኛው በ21 ማርያም፣ ሶስተኛው በ29 ባለወልድ። እነዚህ የግዝት በዓል ናቸው። በ12 ሚካኤል፣ በ21 ማርያም፣ በ29 ባለወልድ። እነዚህ የግዝት በዓል በዚህ ቀን የስጋ ወደሙ ቀኖች ናቸው። የምንሞሸርበት ቀኖች ናቸው። ህይወታችንን የምንለውጥበት ቀኖች ናቸው። በዚህ ቀን ሰንበትን ከሚሽሩ ክርስቲያኖች ውሾች ይሻላሉ ይላል። የእግዚአብሔር አይኖች ሁለት ናቸው። አይንተ እግዚአብሔር የተባሉት ማናማ ናቸው ታውቃላችሁ? ቅዳሜትና እሁድ ነው። የብሉይ ኪዳን አይኑ ቀዳሜ ተባላለች። ቀዳሜ ሰንበት በብሉይ ኪዳን ማለት ነው። በሐዲስ ኪዳን የክርስቲያኖች ትንሣኤ፣ ጌታ ተነስተዋል፣ እኛ ምን እንነሳለን? ሰንበተ ክርስቲያን ማለት የክርስቲያኖች ሰንበት እሁድ ነው። እሁድ። ስለዚህ እቺ ትንሣኤ ትባላለች። ሁልጊዜ በየሳምንቱ ትንሣኤ ነው። እሁድ ሰንበት። ምንም ሥራ አትሥራባት በሰንበት እግርና እጅን አታንሳ። በሰንበት ምን አድርግባት? ቅዳሴ አስቀድስባት፣ መስዋዕት አቅርብባት፣ የተጣላ አስታርቅባት፣ መልካም ስራባት፣ በሽተኛ ጠይቅባት፣ የታሰረ አስፈታባት። በቃ አባቶች እናቶች እሁድ ቅዳሜ ስታስታርቁ የምትሉበት ነው። መስዋዕት ስታቀርቡ የምትሉበት ነው። ስጋዊ ጥቅም፣ ስጋዊ ፍላጎት፣ ስጋዊ ነገር አይሰራበትም። ባልና ሚስትም ግንኙነት አያደርጉበትም።
በቅዳሜና እሁድ ሰንበት ነው። ከሰኞ እስከ ዓርብ ግብርህን ፈጽም ይላል። ስለዚህ በሰንበት አዎ እግዚአብሔርን እናመሰግንበት ስለሆነ እያንዳንዳችሁ ቅዳሜና እሁድ እሚችለው ቅዳሜና እሁድ ወይንም በወር አንዱን ባል ሚካኤል ከሆነ ተክለሃይማኖት ከሆነ ስላሴ ከሆነ ማርያም ከሆነ ባለወልድ ከሆነ አዎ አንዱን ባል በወር አንዴ ብትቀበሉ ይበቃችኋል። ይሄም ካልሆነ በአመት 3 ጊዜ ይቀበል። ለጌታ ልደት፣ ለጌታ ትንሣኤ፣ ለደብረ ታቦር ብርሃነ መለኮት በተገለጠበት ነሐሴ 13 እነዚህ ሶስቱን የማይቀበል ግን ክርስቲያን ነኝ አይበል ይላል። እቺ ቤተክርስቲያን ምሰሯት ምደክሙባት ለሱ ነው። መቼም በገበያ የጌታ ስጋና ደም አይሸጥ። ብር ያለው ሀብታም እዛ ገበያ ገዝቶ አይበላው አይጠጣው ቴት ያመጣዋል። ሀብታም ድሃ ትንሹ ትልቁ ሁሉ ተሰብስቦ እዚ ነው ጌታን የሚያገኝበት። የድንግል ማርያም ልጅ እዚ ነው የሚገኘው። የድንግል ማርያም ልጅ እዚ ነው የሚበላ የሚጠጣ። የተክለ ሃይማኖት አምላክ እዚ ነው የሚገኝ። ይቺ እግዚአብሔር ደጅ ናት ይላል ያዕቆብ። ይቺ እግዚአብሔር ደጅ ናት አለ። ሰላም ለኪ በሉ እስቲ። ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት፣ ሥጋው የተቆረሰብሽ ደሙ የፈሰሰብሽ ሰላም ለኪ ቅድስት ቤተ ክርስቲያን። ክብርን ሥጋና ለመድኃኔ ዓለም ይሁን። በቀን ሶስቴ እንዲል ያስፈልጋል። በጠዋት ማለዳ ተነስቶ ሰላም ለኪ ቅድስት ቤተ ክርስቲያን ያስፈልጋል። ቀን ደግሞ መጥቶ ሰላም ለኪ ቅድስት ቤተ ክርስቲያን ያስፈልጋል። ማታ ደግሞ ደህና ደሪ ቤተ ክርስቲያን ማታ መጥቶ ሰላም ለኪ ቅድስት ቤተ ክርስቲያን። በቀን ሶስት ጊዜ ቤተ ክርስቲያን መጣችሁ እንድትሳለሙ ይላል መጽሐፍ። የካህናት ግን 24 ሰዓት እንደ መላእክት ያመሰግናሉ። ስለዚህ ሥጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድናገኝ አምላካችን ይርዳን። ያንሳል፣ በእውነት ያንሳል። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አባታችንን በእድሜ በጸጋ ይጠብቅልን። እንግዲህ የእግዚአብሔር ቤተሰቦች በጣም ለእኔ በጣም ከብዶኝ ነበር። ሰበካ ጉባኤው ሕንፃ ሰሪ ኮሚቴው የተቸገረበት ቆርቆሮ ሳይለብስ ዝም ብሎ ሊቀር ነው ነበር። እኔ ግን በጣም የከበደኝ እንደ እውነቱን ፊኒሽንጉ ነው። ቆርቆሮ ለበሰ ማለት አበቃ ማለት አይደለም እና በጣም በእውነት ቤትም የሚያስቸግር ቤት ሰሪዎችም ሲነግሩን፣ ቤተ ክርስቲያን ሰሪዎችም ሲነግሩን ትልቁን በጣም ገንዘብን የሚገዳደረው ምንድን ነው ይባላል? ፊኒሽንግ ነው ይባላል። እና እነዚህን ታላቅ አባት በእውነት እግዚአብሔር እንዳልኳችሁ በመጀመሪያም መሰረቱ የተጣለበት 100 ኩንታል ሲሚንቶ ሰጥተው የሊቀ ትጉሃን ባሕታዊ ገብረ መስቀል የመጀመሪያው የሆነ በሳቸው ነው። እግዚአብሔርን አመስግኑት። ደግሞ ይሄ ቦታ በጣም በሰፊው ህጋዊ በሆነ መልኩ ንጹህ በሆነ መልኩ ሰበካ ጉባኤውም ሕንፃ ሰሪውም ኮሚቴ በእውነት በጣም 5 ሳንቲም ሳትጠፋ እንዳይን ብለኔ ለራሳችን በእግራችን እየሄድን ራሳችንን ትተን ለዚህ ነው የደረሰው። እግዚአብሔር የተመሰገነ ይሁን። በፍቅር በሰላም ነው እስካሁን ያለ ነው። እንግዲህ ይህንን ዘው ሊቀ ትጉሃን እንዲያስጨርሱልንም ቃል ገብተውልናል። እግዚአብሔር የተመሰገነ ይሁንልን። እግዚአብሔር ይጠብቅልን። ያስተማሩንን መምህራችን እግዚአብሔር በእድሜ በጤና ይጠብቅልን። እግዚአብሔር ይባርካችሁ። እግዚአብሔር ሕፃናቱን ያሳድግልን። ታላላቁን በሕይወተ ሥጋ ይጠብቅልን። ቤተ ክርስቲያናችን በረድኤት ይጠብቅልን። አሁን ይሄ መጠላላቱ መገፋፋቱ እግዚአብሔር በቃህ ብሎ በስደት ያሉ ወገኖቻችንን ያስብልን። በመከራ ውስጥ ያሉትን ከመከራ ነፃ ያድርግልን። እግዚአብሔር መድኃኔ ዓለም ይድረስላቸው። በሀገራችን ላይ ያለውን ጥላቻውን እልቂቱን ሁሉ አስወግዶ በፍቅር በሰላም መድኃኔ ዓለም ያኑረን። እግዚአብሔር ቤተ ክርስቲያናችን ይጠብቅልን። እግዚአብሔር ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። አባታችን ሆይ እንበል። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን እናታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ቅድመ እግዚአብሔር አምላክነ በእደ ገብሩ ቋዋስ ከመ ይባርከ እግዚአብሔር ይባርከን ወይዘአለን። አቤቱ ጌታ ሆይ ሕዝብህን አድን ርስትንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትን ኢትዮጵያን፣ ካህናቱንና ዲያቆናቱን ሁሉ ጠብቃቸው ባርካቸው። አቤቱ ጌታ ሆይ ሕዝብህን አድን ርስትን ኢትዮጵያን፣ ካህናቱንና ዲያቆናቱን ምእመናኑን ሁሉ ጠብቃቸው ባርካቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደም የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንህንም ጠብቃት። ለነገስታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችንን የአምላካችንን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአትና በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ትምት የምትሆን የድንግል ማርያም ልጅ ኢየሱስ ክርስቶስ እኔንም እናንተንም ለርስተ መንግሥተ ሰማያት የበቃና የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታ ሆይ ንስሐን የምትቀበል ኃጢአትንና በደልን ይቅር የምትል የኔንም የወገኖቼንም ኃጢአትና በደል ሁሉ ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በመጽሐፍ ቅዱስ በመዝሙረ ዳዊት መዝሙር 126 ቁጥር 3 ላይ ልጆች የእግዚአብሔር ስጦታ ናቸው ይላል። በዚህ መሰረት ከእግዚአብሔር የሚሰጥን ስጦታ መጠበቅ፣ መንከባከብ ትልቅ ተግባር ነው። በዚህም ልጆች የሃይማኖትን መንገድ እንዲያውቁ አድርጎ ማሳደግ ዋነኛው ድርሻ የወላጆች ነው። ዛሬ ላይ በሕፃናት አስተዳደግ ሃይማኖታዊ ስነ ምግባርን እንደ ቅመም ተጠቅሞ ማሳደግ፣ ነገ ላይ ልጆች በወጣትነትና በጉልምስና ዘመናቸው ታላላቆቻቸውን እናትና አባቶቻቸውን አክባሪ፣ በስራቸውና በተለያዩ ማህበራዊ ኑሯቸው ታማኝ፣ ከሱስና አልባሌ ሁኔታዎች የጸዱ ይሆኑ ዘንድ ያግዛቸዋል። መጽሐፍ ቅዱስ በኦሪት ዘዳግም ምዕራፍ 11 ቁጥር 18 ጀምሮ እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣
እነሱንም ለምልክት በእጃችሁ ላይ እሰሯቸው። በአይኖቻችሁም መካከል እንደማይንቀሳቀስ ይሁን። ልጆቻችሁንም አስተምሯቸው። በቤትም ሲቀመጡ በመንገድም ሲሄዱ ሲተኙም ሲነሱም እንዲነጋገሩበት ይላል። ስለዚህ በዚህ አምላካዊ ትእዛዝ መሰረት ለልጆቻችን ማስተማር የግድ ይለናል። እስቲ ቀጣዩን ለልጆች ስለ ስነ ፍጥረት የማስተማር ተግባርን በጥቂቱ እንመልከት። ሰሞኑን ትምህርት እንዴት ነበር ልጆች? ጥሩ ነው። እሺ ልጆች፣ ለቤተሰብና ለሀገር የሚጠቅመው እንዴት ያለ ልጅ ነው? እስቲ ማንንም ይመልስልኝ። እስቲ መልስ እስቲ አቡሽ። ጥሩ ልጅ። ጎበዝ። እስቲ አንቺ መልሽልኝ። ይጣይ መምህሩን ሁሉ ደም ሰሚያከበር። ጎበዝ። እስቲ አንተ መልስልኝ። ለቤተሰቡ የምታዘዝ። ጎበዝ የኔ ልጅ። ዋናው ልጆች ትምህርቱን በርትቶ ያጠና ተማሪ ሲያድግ ለሀገሩም ለቤተሰቡም ጠቃሚ ይሆናል። እሺ ልጆች? እሺ። አዎ። እንግዲህ ልጆች ተሰኞ እስከ አርብ ባለው ጊዜ ውስጥ በትምህርት ቤት መምህራኖቻችሁ ዓለማዊ ትምህርት ስትማሩ ቆይታችኋል አይደለም? አዎ ልጆች፣ ዛሬ ደግሞ መንፈሳዊ ትምህርት ታኔ ጋር እንማራለን። ቅዳሜና እሁድ ሁሌ መንፈሳዊ ትምህርትን እንማራለን። እንግዲህ ዛሬ የምንማረው የሃይማኖት ትምህርት ስነ ፍጥረት ይሰኛል። ይቺ ምድር ምንም ፍጥረት ያልነበረባት ውሃ ነበረች። አሁን የምናያቸው ሁላ ዛፉ፣ ዳቦው፣ መኪናው፣ ሳይክሉ ምኑ በሉት አልነበረም። የኔታ አሳዎች ግን ውሃ ውስጥ ነበሩ አይደል? ልጆች አልነበሩም። የእግዚአብሔር መንፈስ ብቻ በውሃው ላይ ሰፍኖ ይነል ነበር። ከዛም እግዚአብሔር ምድርን ለመፍጠር አሰበና ሁሉንም ነገሮች በቃሉ ፈጠራቸው። ልጆች እስኪ አንዲት ጥያቄ ልጠይቃችሁ። እግዚአብሔር አሁን የምታዩትን ሁሉን ነገር በስንት ቀን ፈጥሮ የጨረሰ ይመስላችኋል? እስኪ አንተኛው መልስልኝ። በሰባት ቀን። እስቲ ሌላ ደግሞ ሌላ። እስቲ አንቺኛዋ። እኔ እንደሚመስለኝ በስድስት ቀን የፈጠረ ይመስለኛል። እስኪ አንተ መልስ ማሙሽ። በአስራ ሶስት ቀን። አይ ልጆች እንግዲህ እግዚአብሔር 22 ወገን ያላቸውን ፍጥረታቶች በስድስት ቀን ውስጥ ነው ፈጥሮ የጨረሰው። እሺ ልጆች? እሺ። አዎ። ቀዳሚት ሰንበት ቅዳሜ እግዚአብሔር ሁሉን ስራ ሰርቶ ጨርሶ ያረፈባት ቀን ናት። በዚህች ዕለተ ሰንበት ወይም በቅዳሜ ቀንም እግዚአብሔር የሰው ልጆች እንዲያርፉ አዟል። ለዚህም ነው ትምህርት ማትማሩት ወይም ትምህርት ቤት የሚዘጋው ስራም የሚዘጋው ለዚህም ነው። እሺ ልጆች? እሺ። አሁን ልጆች እግዚአብሔር
ተእሁድ አንስቶ እስተ አርብ ባለው ጊዜ ውስጥ ምን እንደፈጠረ በዝርዝር እናያለን። ልጆች፣ እግዚአብሔር መፍጠር የጀመረው መቼ ነው? እስቲ አንቺ መልሽ ሚጣ። እሁድ። መልስ እስቲ አንተኛው። ቅዳሜ። እዚህ እሁድ ተብሏል ደግሞ እዛ ቅዳሜ። እስኪ አንተኛው ደግሞ መቼ ይመስልሃል? ሰኞ። ሰኞ። እስቲ አንቺኛው ሞክሪ ልጅ። እሁድ። እሺ እንግዲህ ልጆች ጥሩ፣ እናንተ ብዙ ሞክራችኋል። አሁን ደግሞ ትክክለኛውን መልስ እኔ እነግራችኋለሁ። እሺ እሺ። እንግዲህ እግዚአብሔር ፍጥረታትን መፍጠር የጀመረው እሁድ ነው። እሁድ የተፈጠሩት 8 ወገኖች ናቸው። በዝርዝር ስናያቸው አንደኛ ውሃ፣ ሁለተኛ ደግሞ እሳት፣ ሶስተኛ ነፋስ፣ አራተኛ መሬት፣ አምስተኛ ደግሞ ብርሃን፣ ስድስተኛ ጨለማ፣ ሰባተኛ መላእክትና 8ኛ ደግሞ ሰማይ ናቸው። ልጆች እሁድ የተፈጠሩትን 8ቱን እንዲህ ተንትነን ታየን ደግሞ አሁን ሰኞ ዕለት ምን እንደተፈጠረ እናያለን። እንግዲህ በዕለተ ሰኞ አንድ ነገር ብቻ ተፈጥሯል። እሱም እሁድ የፈጠረውን ውሃ በምድር ላይ አጽንቶ ጠፈርን ፈጠረ። በዕለተ ሰኞ ምን ተፈጠረ ልጆች? ጠፈር ተፈጠረ። ጎበዞች፣ ተሰኞ ቀጥሎ ያለው ቀን ማን ነው? ማክሰኞ። ጎበዞች፣ አሁን ደግሞ ማክሰኞ ምን እንደተፈጠረ በዝርዝር እናያለን። በማክሰኞ ዕለት እግዚአብሔር መሬትና ውሃን ለይቶ 3 ነገሮችን ፈጥሯል። ምንድን ናቸው 3 ነገሮች? ቆይ ሚጣዬ፣ ምን እንደሆኑ በዝርዝር ልንመለከት ነው። እሺ እሺ። አዎ፣ እግዚአብሔር ውሃን ገለል አድርጎ ሲወስደው ምድር ፍንትው ብላ ወጣች። ምድርም ምንም አይነት አዝርትም ሆነ እጽዋት አልነበረባትም። ቡናማ መልክ ነበራት። ከዛም እግዚአብሔር በቃሉ መሰረት ምድር ታብቅል ብሎ ሲናገር ወዲያውኑ ምድር በእጽዋት፣ በአዝርት፣ በተለያዩ ተክሎች ተሞላች። ስለዚህ ማክሰኞ ዕለት 3 ነገሮች ተፈጠሩ ማለት ነው። 3ቱን በዝርዝር ስንመለከት አንደኛ የእጽዋት ወገን፣ ሁለተኛ የአትክልት ወገን፣ 3ኛውና የመጨረሻው ደግሞ የአዝርት ወገን ናቸው። ቀጥሎ ያለው ቀን ወይም 4ኛው ቀን ማን ነው? ረቡዕ። ጎበዞች፣ የኔ ልጅ ሮብ ዕለት የተፈጠሩት 3 ወገኖች ናቸው። አንደኛ ሲበርደን የምንሞቃት ፀሐይ፣ ሁለተኛ ደግሞ ጨረቃ፣ 3ኛ ደግሞ ከዋክብቶች ናቸው። እግዚአብሔር ፀሐይን በመፍጠሩ መላእክት ተደስተው በእልልታ አመስግነዋል። ልጆች እንግዲህ 5ኛው የስነ ፍጥረት ቀን ሐሙስ ነው። በሐሙስ ቀን ደግሞ በውሃ ውስጥ የሚኖሩ ተንቀሳቃሽና ነፍስ ያላቸው ነገሮች ተፈጥረዋል። በውሃ ውስጥ ያሉትን ነፍስ ያላቸውን ነገሮች በ3 እንከፍላቸዋለን። አንደኛው በውሃ ውስጥ በደረታቸው የሚሳቡ፣ 2ኛው ደግሞ በውሃ ውስጥ በክንፋቸው የሚበሩ፣ 3ኛው ደግሞ በውሃ ውስጥ በእግራቸው የሚሄዱ ናቸው። አሁን ልጆች በመጨረሻዋና በ6ኛዋ ቀን ዕለት አርብ ምን እንደተፈጠረ ደግሞ እናይና እንጨርሳለን። እሺ ልጆች? እሺ። ጥሩ። አርብ ዕለት የተፈጠሩት 4 ወገኖች ናቸው። አንደኛ በምድር ላይ በእግራቸው የሚራመዱ የቤትና የዱር እንስሳት፣ 2ኛ ደግሞ በምድር ላይ የሚበሩ የአዋፍ ዝርያዎች፣ 3ኛ ደግሞ በምድር ላይ በደረታቸው የሚሳቡ ለምሳሌ እባብ፣ ዘንዶ፣ እንሽላሊት የመሳሰሉትን እና 4ኛውና የመጨረሻው ደግሞ
በእግዚአብሔር አምሳል የተፈጠረውን ሰው ፈጥሯል። የሰውን አፈጣጠር ስንመለከት ሰው የተፈጠረው በስላሴ አምሳል ከምድር አፈር ነው። የኔታ ቅባት ካልተቀባን አፈር የምንመስለው ለዚህ ነው እንዴ? አይ ልጆቼ፣ አይደለም። አፈር ስለሆንን አፈር የምንሆነው ስንሞት ነው። እሺ፣ የሰው ልጅ ከአፈር ሰራው ስንል እንግዲህ አፈርን በሰው ቅርጽ ሰርቶ በአፍንጫው የህይወት እስትንፋስን እፍ አለበት። ታም የሰው ልጅ ሕያው ሆነ። ስሙንም አዳም ብሎ ጠራው። የሰው ልጅ የተፈጠረው ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ነው። አራቱ ባህሪያተ ስጋ የሚባሉት እሳት፣ ውሃ፣ ነፋስ እና መሬት ናቸው። ሶስቱ ባህሪያተ ነፍስ የሚባሉት ደግሞ ህያውነት፣ ልባዊነትና ነባቢነት ናቸው። እንግዲህ የሰው ልጅ ከስንት ባህሪያት ተፈጠራልን? ከሰባት። አዎ ልጆች፣ ከሰባት ባህሪያት ተፈጥሯል። የኔታ ጥያቄ አለኝ። እስቲ ቀጥል። እግዚአብሔር አዳምን ከሆነ የፈጠረው ሴቶች ከየት መጡ? ጥሩ ጥያቄ ነው ልጅ። እንግዲህ እግዚአብሔር አዳምን ከፈጠረው በኋላ በገነት አኖረው። ታም እንቅልፍ ጣለበት። ተግራ ጎኑ አጥንት ወስዶ ሴትን ፈጠረለት። ስሟንም ሔዋን አላት። ተያ በኋላም ብዙ ተባዙ ብሎ በገነት ያኖራቸው ጀመር። ከዛ በኋላ ልጆቼ በገነት እየኖሩ ሳለ እንዳይነኩና እንዳይበሉ አንድ ጸበለስን ጠቁሟቸው ነበር። ይህንን ያየ ክፉ ጠላት ሰይጣን ደግሞ በሔዋን በኩል መጥቶ እጸ በለሱን እንዲበሉ ይገፋፋት ጀመረ። ትልቅ ደረጃ እንደሚያደርሳትና ስልጣንም እንደሚሰጣት ነገራት። እሷም ያላትን ንግስናና ስልጣን በመሻት እጸ በለሱን ለአዳም አበላችው። እንዳትበሉ ተብለው የተከለከሉትን እጸ በለስ በመብላታቸው ተገነት ተባረሩ። ከዛም እግዚአብሔር ተገነት ሲያስወጣቸው ተልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገብቶለትም ነበር። አዳምም ይህችን የተስፋ ቃል አድርጎ ነበረ ተገነት የወጣው። ልጆቼ ያች የተስፋ ቃል ማነች? እስቲ አንተኛው መልስ። የተስፋ ቃሉ ከልጅ ልጅ ተወልጄ አድንሃለሁ ብሎ የገባለት ቃል ነው። አይ ልጅ እኮ ያቺ ቃል ማን ነች? ማርያም ነች የኔታ። አዎ ሚጣይ፣ የአዳም የተስፋ ቃል የነበረችው ቅድስት ድንግል ማርያም ነች። አንቺ ነሽ አዳም ኪዳነ ምሕረት በከሰተ ጊዜ ከገነት በከሰተ ጊዜ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። በዚህ ወቅት ዘመኑን ዋጅቶ ልጆችን በሃይማኖትና በግብረ ገብ ትምህርት ለማሳደግ ከወላጆች ብዙ ይጠበቃል። እንደተመለከትነውም የሃይማኖት አባቶች ልጆች በሃይማኖት ትምህርት የጎለበቱ ይሆኑ ዘንድ በቀናነትና በመልካም ፈቃድ ትምህርተ ሃይማኖትን ያስተምሯቸው ዘንድ የግድ ይላል። እስቲ ቀደም ሲል እንደተመለከትናቸው ሕፃናት ሃይማኖታዊ ትምህርት የቀሰሙ ሕፃናት በአንድ አውደ ምሕረት ለምእመናን ሥርዓተ ጸሎትንና የመጽሐፍ ቅዱሳዊ ቃላትን ሲያስደምጡ አይተናልና እናመላክታችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃን ዘበአማን ዚያበር ለኩሉ ሰብ ለለይነብር ውስታ በእንተ ፍቅረ ሰብ መጻእ ከውስታለ ወኩሉ ፍጥረት ተፈሰ በምጻት ከስመ አዳን ከወላዳ እንስተ ትረሴ ከለዋን አጋዚ ተምጻረ ሞት ወአብከነ መንፈሰ ልደባረከነ ከምስለ መላእክቲከ ሰአሊ ለነ ቅድስ እልል በሉና እግዚአብሔርን አመስግኑለት።
ቀጣዩ ደግሞ ጓደኛቸው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረከብኪ ጸጋ መንፈስ ቅዱስ አደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቅዱስ መድህኑ ለኩሎ ዓለም መጻ ወድኃነነ ማጢአት ሰአሊ ለቅድ ጾታን አይገድብም። የእግዚአብሔርን ቃል ለመማር እንግዲህ የዳዊትን መዝሙር ነው። አሁን ደግሞ በጭንቅላቷ ነው በአእምሮዋ የዳዊትን መዝሙር ትናገራለች። አሁንም ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 8 እግዚኦ እግዚእነ ጥቀት ሰባ ስምከ በኩሉ ምድር እስመ ዘለዓለም ስብሐቲከ መላእክተ ሰማያት እማፈ ደቂቀ ወሕፃናት ውስተ ደቂቀ ስብሐት በእንተ ጸላኢ ከመ ትምህርቶ ለጸላኢ ወለገፋዒ እስመ ንርኢ ሰማያተ ገብረ ጸቢቀ ወርኀከ ወአከብተ ዘርእሊከ ዘዐርቅከ ምንትኑ ውእቱ ሰብእ ከመ ትስቅር ወምንትኑ ጎልመ ያው ከመታውጽ ህቀጸስኮ መለክቲከ ክብረ ሰብሐተ ከለልኮ አሴኮስተ ኩሉ ግብረ ዳዊከ ወኩሎ አግረር ከሎቾ ተተገሪሁ አባገያኒ ወኩሎ ልህምደ ዋዲንስሰ ዘገዳም አፈይሰም አኒ ወሳ ተባህር ወዘኒ የሀውር ስተፍኖ ተባህር እግዲዮ እግዚእነ ጥቀት ሰባ ስምከ በኩሉ ምድር። እልል በሉ እግዚአብሔርን አመስግኑ ምእመናን። ኦሪት ዘጸአት ምዕራፍ አንድን በጭንቅላቱ መጽሐፍ ቅዱስ እናንተ ይዛችሁ መከታተል ትችላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንማማረው ኦሪት ዘጸአት ምዕራፍ አንድ እንማማራለን። ኦሪት ዘጸአት ምዕራፍ አንድ በግብጽ በእስራኤላውያን ላይ የደረሰው ግፍ ከቁጥር አንድ ከአባታቸው ከያዕቆብ ጋር ወደ ግብጽ የገቡት የእስራኤል ልጆች ስሞች እነዚህ ናቸው። ሰው ሁሉ ከቤተሰቡ ጋር ገባ። ከቁጥር 2 ሮቤል፣ ስምዖን፣ ሌዊ፣ ይሁዳ። ከቁጥር 3 ኢሳኮር፣ ዛብሎን፣ ብንያም። ከቁጥር 4 ዳን፣ ንፍታሊም፣ ጋድ፣ አሴር። ከቁጥር 5 ዮሴፍም አስቀድሞ በግብጽ ነበር። ከያዕቆብ ጉልበት የወጡት 270 ነፍሶች ነበሩት። ከቁጥር 6 ዮሴፍም ሞተ፣ ወንድሞቹም ያም ትውልድ ሁሉ። ከቁጥር 7 የእስራኤልም ልጆች በዙ ተባዙ፣ የተጠሉም ሆኑ፣ እጅግም ጸኑ፣ ምድሪቱ በእነርሱ ሞላች። ከቁጥር 8 በግብጽ ዮሴፍን ያላወቀ ሌላ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ከእኛም ይልቅ በርትተዋልና። ከቁጥር 10 ኑ እንጠበብባቸው፣ የበዙ እንደሆነ ጦርነት በመጣብን ጊዜ በጠላቶቻችን ላይ ተደርበው በኋላችንን ይወጉናልና ከምድራችንም ያስወጡናልና። ከቁጥር 11 በብርቱ ሰራ ያስጨንቋቸው ዘንድ ሰራተኞች አለቆች ሾመባቸው። ከቁጥር 12 ለፈርዖንም ፊቶምና ራምሴን የምትባል የፀሐይ ከተማ ኦንን ጽኑ ከተሞች አድርገው ሰሩ። ኦን ይእቲ ሀገረ ፀሐይ ስማ ለፀሐይ ኦን ይእቲ እንዲል። ከቁጥር 12 ከቁጥር 13 የእስራኤልም ልጆች በግፍ ገዟቸው። ከቁጥር 14 በጽኑ ስራ በጭቃ በጡብ በእርሻ በሚያሰሯቸው ስራ ሁሉ ህይወታቸውን ያስመርሯቸው ነበር። ከቁጥር 15 የግብጽ ንጉስም አንዲቱ ሲፓራ ሁለተኛይቱን ፏ የሚባሉትን ዕብራውያን አዋላጆች እንዲህ ብሎ ተናገረ። ከቁጥር 16 እናንተ ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉ፣ ሴት ብትሆን ግን አትግደሏት። ከቁጥር 17 አዋላጆች ግን እግዚአብሔርን ፈሩ፣ የግብጽ ንጉስ እንዳዘዛቸው አላደረጉ፣ ወንዶቹ ህጻናትንም አዳናቸው። ከቁጥር 18 የግብጽ ንጉስም አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶቹ ህጻናትንስ ለምን አዳናችሁ አላቸው። አዋላጆችም ዕብራውያን ሴቶች እነ ግብጽ ሴቶች ስላልሆኑ አዋላጆች ሳይገቡ ይወልዳሉ አሉት። ከቁጥር 20 አዋላጆችም ለእግዚአብሔር እግዚአብሔርም ለአዋላጆች መልካም አደረገላቸው፣ ህዝቡም በዙ እጅግም ጸኑ። ከቁጥር 21 እንዲሁም ሆነ።
አወላጆችም እግዚአብሔርን ስለፈሩ ቤቶችን አደረገላቸው። በቁጥር 22 ፈርዖንም የሚወለዱን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴት ልጅን ግን በሕይወት አድኗት ብሎ ሕዝቡን ሁሉ አዘዘ። ለበሉ እግዚአብሔርን አመስግኑ ምእመናን። በተመለከትነው መንገድ ልጆች ቃለ እግዚአብሔርን እየተመገቡ ቢያድጉ ለሀገር ጠቃሚ፣ ሰላምን ፈላጊ፣ ከሱስና ከአጭበርባሪነት የጸዳ ስነ ምግባር እንዲይዙ ይረዳቸዋል። ታዲያ ይህ ሁሉ የሚሆነው ወላጆች በአግባቡ ልጆችን እየተቆጣጠሩ ሃይማኖታዊ ትምህርትን እየመገቡ በቤተ ክርስቲያን ሲያሳድጓቸው ነው። ሕፃናትን አትከልክሏቸው፣ ይምጡ ወደ እኔ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናትን በመውደድ በማቀፍ የሕፃናትን አእምሮ በማጎልበትና በማሳደግ በፍቅር እንዲያዙ ስለፈለገ ይህንን ለእኛ አስተምሮናል። ስለዚህ ልጆቻችን በሃይማኖት እንዲጎለምሱ፣ ሕፃናቱ በሃይማኖት እንዲያድጉ፣ በምስለ ምግባር እንዲታነጹ ለማድረግ እንደ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት አትገቡም ይላል። በኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ለልጆችህ የእግዚአብሔርን ቃል አስተምራቸው፣ ምከራቸው፣ በስነ ምግባር በሃይማኖት አሳድጋቸው፣ ለልጆችህ አስተምራቸው ይላል። ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን ወቄ ይህን ተረጅ በልብሽ ጉልበት ለእርሱ ስገጅ። ኢትዮጵያ ሰላምሽ ይዛ ተጠለቅ በእግዚአብሔር ታዳገሬ። ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ ንጉስ ሆነናው ከእግዚአብሔር ነው መከራ መውጊያው። ሰላም ሁሴን ይሆና ሰላም ያሳየሽውን ፍቅር አይነሳም። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ ገሬ። ሰላምሽ ይብዛ ተጠለይ ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969
በአቢሲኒያ ባንክ 73 74 40 75 በአዋሽ ባንክ 01 32 05 50 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።